بأمر كل اللي يتفدأ ወቸው ጉድ ለካ እንዲህም አለ አስብሏል ነዋሪውን ሁሉ በግርምት እጅን አፍ ላይ አስጭኗል ምንድን ነው ምን ተከሰተ አብራችሁኝ ቆዩ አቤል ብርሃኑ የወይኗ ልጅ ነኝ ለቻናሌ እንግዳ ለሆናችሁና ዛሬ ለገባችሁ አቤል ብርሃኑ የወይኗ ልጅ እባላለሁ ዩቲዩብ ቻናሌን ሰብስክራይብ አድርጋችሁ ቤተሰብ ብትሆኑ ዘወትር ጠቃሚ የሆኑና ሀገርኛ የሆኑ ፖለቲካዊ ማህበራዊ ጉዳዮችን ተነስተው ዜናዎች ይተነተኑበታል አብራችሁኝ ቆዩ ቆዩ ጋብዛቸዋለው ወደ ዛሬ ወደ ያስኩት ዜና አልፋለው ነገሩ እንዲህ ነው ህዳር 19 ቀን 2011 ዓ በሰሜን ወሎ ዞን ቆቦ ከተማ አስተዳደር አንድ ወጣት ማንነታቸው ባልታወቁ ሰዎች ተገድሎ ይገኛል ይህም ከፖሊስ ጆሮ ይደርሳል ጉዳዩን የሰማው ፖሊስ የሟችንም ሆነ የገዳይን ማንነት ለማወቅ ያደረገው ጥረት ለጊዜው ሳይሳካለት ይቀራል የወንጀሉ መርማሪ ሳጅን አየነው ጎበዜ እንዳሉት ማንነቱ ያልታወቀው ሟች ከአካባቢው ነዋሪዎች ጋር በመሆን ወደ ቆቦ ሆስፒታል ይወስዱታል ነገር ግን ሐሙስ ህዳር 2 ቀን 2011 ዓ ም ከሰሜን ወሎ ዞን መቄት ወረዳ 02 ቀበሌ ገራገር አካባቢ ከምሽቱ አምስት ሰዓት አካባቢ አቶ ታረቀ መንግሥቴ የተባሉ ሰው ወደ ፖሊስ በመሄድ ሟቹ የእኔ ልጅ ነው በማለት በኮንትራት መኪና አስክሬኑን መውሰዳቸውን ሳጅን አየነው ለአማራ ብዙሃን መገናኛ ተናግረዋል አቶ ታረቀ ልጃቸውን ከቀብሮ በኋላ ህዳር 24 ቀን ወደ ቆቦ ከተማ አስተዳደር ፖሊስ ጽህፈት ቤት በመሄድ ክስ መመስረታቸውና የልጃቸውን ገዳዮች እንዲገኙላቸው በጠየቃቸው ፖሊስ በግድያው ዙሪያ የደረሰበትን ለአባት መንገሩን ሳጅን አየነው አስረድተዋል አባት አስክሪኑን ሊረከቡ በመጡበት ጊዜ ስለ ልጃቸው የሚያውቁት ልዩ ምልክት ተጠይቀው እንደተናገሩና የሙያቹን ፎቶግራፍ ሲያዩ በጣም እንዳለቀሱ እንዳጽናኗቸውም መርማሪ ፖሊሱ አክለው አስረድተዋል የልጃቸውን የአስክሬን ከፖሊስ ተቀብለው ሌሊቱን ሲጓዙ ያደሩት አቶ ታረቀ ህዳር 21 ቀን 2011 ዓ ምት ወዳጅ ዘመድ እያስተዛዘናቸው በፍላቂት ገራገር ደብረ ሃይማኖት ቅዱስ ጊዮርጊስ ቤተ ክርስቲያን ስራ ተቀብሮን ያስፈጽማሉ ቆቦ ሰው መሞቱንና የመቄት ሰው ነው መባሉን ስሰማ አጣራሁ ሊቀበር መሆኑን ስሰማም ለማጣራት ሄድኩ ደርሼም አስክሬኑን አገላብጫየው ልጄ ነው አምጠቼ ከዘመድ ወዳጆቼ ጋር ቀበርኩት ሥርዓተ ፍትሐቱንም አስፈጸምኩለት ሳልስትም ሰባትም አስቀደስኩለት ሰላሳውንም ላስቀድስ እየተዘጋጀው ሳለ ግን ነገሮች ተቀየሩ ብለዋል አቶ ታረቀ መንግሥቴ ለአማራ ብዙሐን መገናኛ ድርጅት ሲናገሩ ድንገት ስልክ ተደወለ አነሳሁት ሞቷል ብላችሁ እንዳለቀሳችሁ ሰምቻለሁ ብሎ ልጄ ደወለ እሱ መሆኑን ስላላመንኩኝ የተለያዩ ዘመድ ወዳጆቼን እንዲጠሩ አደረኩኝ ልጁም መጣ ወደ ቤት መጣ ብለ አላባት ትክዝ ብለው እያስረዱ በወቅቱ የሟቻ ስክሪንን ሲያዩት ከእጁ ጣት ላይና ከጥርሱ ልዩ ምልክት መሰረት አድርገው ልጃቸው መሆኑን እንዳረጋገጡ የገለጹት እኚህ አባት ስለተፈጠረው ነገር ተገርመዋል ሞቷል ተብሎ የተቀበረው ልጅ አበበ ቤተሰቦቹ ለማመን መቸገራቸውን ገልጾ ከሟች ጋር እንዴት እንደ ተመሳሰልኩ ገርሙኛል ለማንኛውም አሁን በወላጆች የፊት በጤና ነኝ ብሎ ቤተሰቡን ቀጥ ብሎ መጥቶ ተቀላቅሏል ይላል የአማራ ብዙሃን መገናኛ ድርጅት ቴሌቪዥን ዘገባ እንግዲህ የተከበራችሁ አድማጮቼ የሰማችሁትን ይመስል ነበር በአማራ ክልል የገጠመውና አማራ ብዙሀን መገናኛ ድርጅት ቴሌቪዥን ይፋ ያደረገው ነገር ብዙዎችን በአሁን ሰዓት እያነጋገረ ይገኛል ይህ ገጠመኝ በጣም አስገራሚ ገጠመኝ ነው ሞቷል ብላችሁ እርም ያወጣችሁት ልጃችሁ እንግዲህ ተመልሶ ወደ ቤት ሲመጣ እንደማየት የሚያስደንቅ ነገር የለም እናንተም ወደ ቤት በሆነ አጋጣሚ ጠፍጣችሁ ስትመለሱ ሞተዋል ወይ ሞታለች ተብላችሁ ተስካራችሁ ወጥቶ ብትገኙ በጣም አጋጣሚ በጣም የሚያስገርም ነው እና ትንሽ ግርምትን አጭሯል በአማራ ክልል ወይ ጉድ እያሉ ሰዎች እየተቀባበሉት የሚገኙት ወሬ ነው ማለት ነው ወደ እናንተ ያደረስኩላችሁ ይህንን እንግዲህ ዘገባ ሳጠናክር ደግሞ በአይምሮ የትውስ ያለኝ በድሬዷ በቁልቢ የገጠመው አንድ መንገደኛ ነው በቁልቢ የተጓዘ አንድ መንገደኛ የሆነው በጣም አስገራሚ ክስተት ነው ወደ ቁልቢ በህዝብ አውቶቡስ በሚያመራበት ሰዓት ማለት ነው ባስ ውስጥ ከጎኖ የተቀመጠው ሌባ ዋሌቱን ወይም የኪስ ቦርሳውን ይሰርቀዋል ይህ ሌባ እንግዲህ ዋሌቱን ይሰርቀውና ይህ ወጣት ለምሳ ያርፋሉ ማለት ነው ለመሳ መኪናው የሆነ ቦታ ያርፋል ለመሳብ ባረፈበት አጋጣሚ ሁሉም ተሳፋሪ ወርዶ መሳውን በሚበላበትን ሰዓት ባሱ የሚሄድበት ሰዓት ደርሶ ተሳፋሪዎቹን እንዲገቡ ይጠይቃቸዋል ሁሉም ተሳፋሪዎች ወደ አውቶቡሳቸው ይመለሳሉ ጉዟቸውን ወደ ቁልቢ ለመሄድ የሚጓዙበትም አላማ በየአመቱ የሚነግሰውን ቁልቢ ገብርኤልን ነው በታሳስ ና በሐምሌ 19 የሚነግሰውን የቅዱስ ገብርኤልን በአል ለማንገስ ነበረ ወደዛ የሚጓዘው ይህ ሰው ስለዚህ እንግዲህ በዛው በወረደበት አጋጣሚ አውቶቡሱ ትቶት ይሄዳል ማለት ነው ይህንን ወጣት ትቶት ይሄዳል ሰውየው ወደ ኪሱ ቢገባ የኪስ ቦርሳው የለም መኪና ውስጥ ሌባው ሰርቆታል ሌባው ተመቻችቶ ጉዞውን ቀጥሏል በአውቶቡሱ እሱ ግን ለመሳ የወረደበት ቦታ ላይ የኪሱ ከኪሱ ዋሌቱን አቶ የኪስ ቦርሳውን አቶ ተቸግሮ ይቆማል በኋላ ግን የሚጓዝበት የነበረው አውቶቡስ እሱን ጥሎት የሄደው አውቶቡስ ለቁልቢ ትንሽ ኪሎ ሲጠጋ አውቶቡሱ አደጋ ይገጥመውና አውቶቡሱ ይገለበጣል ስለዚህ ሌባው እንግዲህ ሁሉም የኪስ ቦርሳን የሚታየው ብዙ ጊዜ አደጋም ሲደርስ ማንነታቸውን ለማወቅ የሰዎቹን ስከሞቱ ማንነታቸውን ለመለየት የኪስ ቦርሳቸውን ታይቶ ነው በዛ በኪስ ቦርሳቸው በአድራሻቸው የሚላኩት አጋጣሚ ሆኖ እንግዲህ የአውቶቡሱ ሲገለበጥ ይህ ሌባ ፊቱ ለመለየት አዳጋጅ በሆነ ሁኔታ አደጋ ደርሶበት ይሞታል ይህ ሌባ ማለት ነው ስለዚህ ፖሊስ ያደረገው ምንድን ነው የዚህን ሌባ የኪስ ቦርሳ ያወጣል ይህ የኪስ ቦርሳ ማለት ተሳፋሪውን ትቶት የሄደው ወይም ደግሞ እዚያ ለመሳ የቆመበት ቦታ ላይ ትቶት የሄደው ሰውዬ ቦርሳ ነው ምክንያቱም ይህ ሌባ ስለነበረ ሰርቆት ነው በኪሱ የያዘው ማለት ነው ፖሊስ የራሱ የዚህ የሟቹ ዋሌት የሟቹ ቦርሳ ይመስለው እና ያንን የኪስ ቦርሳ በሚያይበት ሰዓት አድራሻውን ይለይና ወደ አዲስ አበባ ለቤተሰቦቹ ተደውለው አስክሬን እንዲረከቡ ይነገራቸዋል በአባታቸው መሞት ቤተሰብ በጣም ይደናገጣሉ በጣም በድንጋጤ ውስጥ ሆነው ቀብሩን ያስፈጽማሉ ማለት ነው አባታቸው ፊቱን ለመለየት ያዳግታል በመታወቂያው ና ኪስ ውስጥ ባለው በዛች በቦርሳው በኪስ ቦርሳ ውስጥ በተገኘው ሰነድ መሰረት ነው ለነሱ አስክሬኑ የተላከላቸው ከዚያ በኋላ ቀብሩን ካስፈጸሙ በኋላ ነው እንግዲህ ነገሩ ደግሞ አስደናቂ የሆነው በአራተኛው ቀን ይህ ሰው ቁልቢ ገብርኤልን አንግሶ ከቁልቢ ገብርኤል እንግዲህ ገንዘቡን ተሰርቋል ከዋሌቱ ጋብሮ ስለዚህ ገንዘብ ከሰዎች ለምኖ ከቁልቢ ገብርኤል ወደ ቤት ይመለሳል ማለት ነው ወደ ቤት ሲመለስ ያየውን ማመን ያቅተዋል በሩ ላይ ድንኳን ተጥሏል በሰለስቱ ቀን የመጣው በራሱ ሰልስት ቀን እንግዲህ ባለቤቱም ልጆቹም አባታችን እንቀበር ሚስትየውም ባል ቀበርኩ ብላ ባለበት ሰአት ድንገት ባል ወደ ቤት ተከስቷል ማለት ነው ይህም በጎረቤት በወዳጅ ዘመድ አካባቢ መደናገጥን የፈጠረ ቢሆንም ለአፍታ ግን ይህ ሁኔታ እንዴት እንደተፈጠረ ቆመው ሲያስተውሉ እና ሲነጋገሩ ሁኔታውን ለመረዳት ችለዋል ማለት ነው ስለዚህ ይህም ሰው እንዲህ ብሎ ማመስገኑ ተሰምቷል ሞቴን ነው የወሰደልኝ ሰው ሲል ተናግሯል ማለት ነው እንግዲህ እንደዚህ አይነት አጋጣሚዎች ይፈጠራሉ በእንደዚህ አይነት አጋጣሚዎች ሲፈጠሩ እጅግ ለማመን የሚከብድ ድንጋጤ ውስጥ ሊከት ይችላል ማለት ነው ስለዚህ አለም ብዙ ነው ገጠመኛ እንግዲህ በዚች በምንኖርባት ሀገራችን አይን እንግዲህ በአሁን ሰዓት እየተፈጠሩ ያሉ ነገሮች በጣም ለማመን በሚከብድ ፍጥነት ፖለቲካውም ማህበራዊም ጉዳዩም የለተለት ተዕለት ገጠመኙም ባይንጥቅሻ ፍጥነት እየሄደ ያለበት ሁኔታ ነው ያለው እንግዲህ እኔም ስራዬ ይህ ነውና ክቡራን አድማጮቼ በያላችሁበት አለም ጫፍ ዩቲብ ቻናሌን ቤተሰብ ሁኑ እንግዲህ እነዚህን ፈጣን መረጃዎች ሀገረኛ መረጃዎች ከህትመትም ከሬዲዮም እየዳሰስኩ በየሰዓቱ ልዩነት በዚሁ በዩቲብ ቻናሌ ወደ እናንተ አደርሳለሁ ማለት ነው ከናንተ የሚጠበቀው ሰብስክራይብ አድርጋችሁ የደወል ምልክቷን መጫን ብቻ ነው የዶል ምልክቷን ስትጫኑ እንግዲህ ዞትር ጠቃሚ ቪዲዮ ባወረድኩ ቁጥር ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን ይመጣላቸዋል ማለት ነው ሳትቸገሩ ዘና እያላችሁ መረጃዎችን በየቀኑ ትኮመኩማላችሁ ማለት ነው ክቡራን አድማጮቼ እንግዲህ ስላደመጣችሁኝ ደስ ብሎኛል አቤል ብርሃኑ የወይኗ ልጅ ነበርኩኝ አብሬያቸው የቆየሁት እንግዲህ በሌላ መረጃ ከሰዓታት በኋላ ተመልሼ እስከምመጣ ቸር ነው።